ከሾህ ወጥቶ ከጋሬጣ አየኛጣ አየኛጣ ከሾህ ወጥተን ከጋሬጣ አንድ ቀን ተወልደው ባንድ አብረው ያደጉ ትንሽ ሲለያዩ የሚፈላለጉ በክፉ በበጎ የሚተማመኑ ለሚያያቸው ሁሉ በጣም የሚያስቀኑ ከልብ ተጫውተው ተዋደው የኖሩ ዓለም ታሪኩና ታምራት በዛብህ ተብለው የሚጠሩ ሁለት ጓደኛዎች በአንድ መንደር ነበሩ። ለአቅመ አዳም ሲደርሱ ትዳር ሲጀምሩ እንጀራ ነውና የሰው ቁም ነገሩ በንግድና በእርሻ ሙያ ተሰማሩ። ነጋዴ የሆነው ከነቤተሰቡ ከተማ ይሻላል ለንግድ ለሂሳቡ በማለት ወስኖ በሐሳቡ ቆርጦ የያዘውን ይዞ የሸጠውን ሸጦ ተሰናበተና ከባድ ከዘመዱ እሱም ቤተሰቡም አገር ለቀው ሄዱ። ገበሬ ለመሆን የመረጠው ጓዱ ባይኑ ተከትሎ እስካውራ መንገዱ መለያየት ሞት ነው እያለ በሆዱ ምን ርቆ ቢሄድ ተራራ ቢጋርደው ተለያይቶ አይቀርም የተዋደደ ሰው መቼም ሰው ካልሞተ ተስፋ አይቆርጥምና ወይ በመጠያየቅ ወይ በጉርብትና ወይ እሱ መጥቶ ወይን ይሄድና መገናኘታችን አይቀርም እያለ ራሱን በራሱ መልሶ አባበለ። ግን ውሎ አድሮ ሲያየው እየመላለሰ የተመኘው ቀርቶ የፈራው ደረሰ። እንደ ፈራ ሆዱ እንደ ጠረጠረ ጓደኛውን ሳያይ ብዙ ጊዜ ኖረ። በ20 ዓመታቸው እንደተለያዩ ሳይጠያየቁ ወይ ሳይተያዩ በትዝታ ብቻ 50 ዓመታት ቆዩ። ዕድሜያቸው ከ60 ወደ 70 ገብቶ ሁለቱም ሸምግለው ጠጉራቸው ሸብቶ ሲኖሩ በድንገት አብዮት ፈንድቶ ከድርቁ ከረሃቡ ጦርነት ታክሎ ብትንትናው ወጥቶ ሕዝቡ ተፈናቅሎ የገጠሩ አዛውንት ቀንጣላቸውና አይኔ ያያል ሞትም ተፈጥሮ ነውና ምጽዋት በከተማ አይጠፋም አሉና በደካማ ጉልበት አሁን በስተርጅና ስንት ቀን ተጉዘው ጀመሩ ልመና። ለማኞች ሲመጡ ድሮ ከቤታቸው የሚያሰሙት ዜማ ትዝ ስላላቸው ቅፍፍ እያላቸው ምላሳቸው ታስሮ መንገድ ዳር ተቀምጠው በደረቅ ጉሮሮ እንደሚከተለው ጀመሩን ጉርጉሮ። የመጣውን ሁሉ ዘመድ ይሁን ባዳ አብልቻ ጠጥቼ የሸኘሁ እንግዳ እንደ ሰው ወግ ደርሶኝ አሳድጌ ድሬ ለድሃ መጹቼ ለታቦት ዘክሬ አራጣ ሳልጠይቅ ለሰው አበድሬ በጣም ተመችቶኝ በጣም ተከብሬ የሰው እጅ ሳላይ ዕድሜ ልኬን ኖሬ ቀናይ ጥለው የለም እንደ ሰው ወድቄ ለማኝ ሆንኩላችሁ በጣም ተጨንቄ። ስለ መድኃኔ ዓለም ስለ ለተቀኑ ስለ ሰርቶ አፍራሹ ብለው ሲለምኑ አንድ ሽማግሌ በተክሲያን ሊስሙ በዚያ በኩል ሲያልፉ ድምፁን ስለሰሙ የሚያውቁት መስሏቸው እየተገረሙ ማጣራት አለብኝ ብለው ቀርበው ቆሙ። ለማኙን አዛውንት የት እንደሚያውቋቸው ቢያስቡ ቢመለከቷቸው ፍጹም ለማስታወስ ስለተሳናቸው ቀርበው ስማቸውን በግልጽ ጠየቋቸው። ሙያዬ ግብርና የኖርኩት በገጠር የመጣሁት ከሩቅ ዘሬን እንዳልቆጥር ያለማኝ ተብዬ ከመጠራት በቀር ማን ያውቀኛል ብዬ እውነቱን ልናገር እያሉ መሬቱን እየቆረቆሩ የተጠየቁትን ሳይመልሱ ቀሩ። ጠያቂው አዛውንት ተስፋ ባለመቁረጥ በስንት ልመና በስንት ቁልምጥ እገሌ ባላለሁ ለማለት ካፈሩ የት ቦታ ተወልደው የት ቦታ እንደኖሩ የአካባቢውን ስም ባይሆን ይናገሩ በማለት ልመና ተማጽኖ ጨመሩ። የከተማ ሰዎች እኔ እንዳየኋችሁ ለወሬ ሞትኩ የሚል ጠባይ አለባችሁ። እገሌ ሳይባል ለምኖ ሊበላ ተሰዶ ሲመጣ ከደጋ ከቆላ ውርደቱ ችግሩ እንዳልበቃው ሁሉ ለምንድነው ስምክን ንገር የምትሉ? መጠጥና ምግብ እንዳቅም ያማርጬ በጊዜ አምሮብኝ በጊዜ አጊጬ እርስዎ ተብዬ ሸንጎ ተቀምጬ በአገሬ ኮርቼ በስሜ ፎክሬ ተናገር ሳልባል እኔ ተናግሬ የኖርኩ ነኝ እንጂ አላውቅም አፍሬ። ደምቢያ ተወልጄ ዕድሜ ልኬን የኖርኩ እንደውሃ በወተት ተራጭቼ ያደግሁ ታምራት በዛብህ ተብዬ እጠራለሁ ብለው ስማቸውን ነግረው ሲጨርሱ ጠያቂው አዛውንት ቃል ሳይተነፍሱ ስቅ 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 ብለው በጣም አለቀሱ። ዓይንና ጆሮዬን ለማመን ያቃተኝ በጣም የምወድህ በጣም የምትወደኝ እኔ እኮ አብሮ አደግህ ዓለም ታሪኩ ነኝ ተባብለው በስም እንደተዋወቁ እየተላቀሱ እየተሳሳቁ አንዴ ሲሳሳሙ አንዴ ሲደነቁ
ቆዩና ቤተክርስቲያን ሊስሙ ዘለቁ። ቤት ተመለሱና ሳይደባበቁ አንዱን ወሬ ካንዱ እየደባለቁ የድሮ የጥንቱን አስታውሰው ሲስቁ ከተገናኙበት ከጧት የጀመሩ ሲያወሩ ቀኑን ሙሉ ውለው ሌሊቱን አደሩ። ለወሬ ሞትኩ ባይ አትበለኝና እስቲ ልጠይቅህ ስማኝ እንደገና። እርሻህ በጣም ሰፊ ባለብዙ በሬ፣ ምርትህ በጣም ብዙ የታወቅህ ገበሬ፣ አልነበርክም እንዴ ምን አገኘህ ዛሬ? አንተ ከተሰደድክ ለምነህ ልትበላ አልቋል አትለኝም ገበሬው በሞላ? የሆነውን ሁሉ ይሄ ብለህ አብሮ አደግ በሞቴ ንገረኝ ዘርዝረህ ብለው ከተመኛው አዛውንት ሲጠይቁ ገበሬው አዛውንት እየተሳቀቁ ከየት ላይ ልጀምር ብለው ተጨነቁ። የተፈጸመውን በምስጢር በይፋ ልዘረዝርልህ ሺህ ጊዜ ብለፋ መጨረስ ይሆናል አባይን በጭልፋ። ግን አንተ አፍ አውጥተህ ከጠየቅኸኝ አይቀር አለፍ ብዬ አንዳንዱን ልናገር በማለት እንደዚህ ይተርኩ ጀመር። መቼም ታውቀዋለህ የገጠሩን ኑሮ አልፎልን አያውቅም ከድሮ ጀምሮ። መንግሥት ቢለዋወጥ የመጣ ቢመጣ የቱን ትመርጣለህ ከሾህ ከጋሬጣ? እንደተባለው ነው ምን ጊዜም የኛጣ። የድሮው የቀድሞው ያለፈው የጥንቱ ከአባት የወረስነው ሥርዓተ መንግሥቱ ይህን አምጡ እያለ እኛን ከመጠየቅ ለእኛ ምንም ነገር አድርጎልን አያውቅ። አንድ ትምህርት ቤት፣ አንድ የጤና ጣቢያ፣ መንገድና ድልድይ፣ የመኪና መግቢያ እርዳታ ሳይሰጡን ለምርት ለገበያ ኑሯችሁን በዚህ አሻሽሉ ከማለት ባላገር ከብት ነው እያሉ ብቅ ብለው ሳያዩን ዓመቱን በሙሉ መከር ሲሰበሰብ ወራት እያሰሉ ድርሻችሁን የዓመት ግብር ክፈሉ እያሉ በጉልበት ሰው እያስፈራሩ ሲቆርጡን ሲፈልጡን ሲፈቱና ሲያስሩ ይህን ሁሉ ዘመን ጨቁነውን ኖሩ። አቅማንሶን ቸግሮን ላልከፈልነው ዕዳ ዋሳችን ሲታገት በሬያችን ሲነዳ ዓይናችን እያየ ሲሸጥ ለፍሪዳ አለሁ የሚል ዋቢ አተን የሚረዳ አቤት ያየነው ጉድ የከፈልነው ፍዳ። መቼም የግፍ ነው የተሰራው ሥራ እንዲያው ዝም ይሻላል ይቅር አይወራ። ባላጠፋው ጥፋት ካሳ እየከፈለ አሜን ብሎ እንዲኖር እየተታለለ ንጉሥ አይከሰስ ሰማይ አይታረስ እያሉ ፍን አርገው ሕዝቡ እንዳይተነፍስ ለጉመውት ኖሩ አፉን እንደፈረስ። ባህር ወዲያ ማዶ ከጥቁሩ ከነጩ ከወዳጃቸው ጋር ከውስጡ ከውጩ ጮማ እየቆረጡ ሻምፓኝ እየረጩ ከተማውን ብቻ እያብለጨለጩ ሹማምንቶቻችን ዓለም እየቀጩ የኖሩትን ያህል እኛን እያባጩ ጸጥታ ሲናጋ ሰላም ሲደፈርስ ጠላት አሰፍስፎ ያገር ደንበር ሲጥስ ለኩርማን እንጀራ ስንደክም ስንለፋ በእንጨት በኩበት ጭስ ዓይናችን ሲጠፋ ትዝ የማንላቸው ሲበሉ ሲጠጡ አገር የጋራ ነው ለዘመቻ ውጡ እያሉ ሲያውጁ ጧት ማታ ሲንጣጡ ቅር አይላቸውም ወደኛ ሲመጡ። ብቻውን የበላ ብቻውን ይሞታል የሚለውን ተረት እንዴት ይረሱታል እያለ ባላገር ስንት ቀን ገርሞታል። የኛ ልጆቻችን ሳይበሉ ሳይጠጡ ሹምና ባላባት በተራ እየመጡ ትናንት ቅቤ ወስደው ዛሬ ማሩን አምጡ እያሉ ከጓዳ ገብተው ሲያፋጥጡ ምርር ስልችት ብሎን ካንገታችን ደርሶ ሲፈራረቅብን ሽለላና ለቅሶ ጎጇችን አፍርሱት ቁንጮውን ይዛችሁ መቼም ቤት አንሰራ እናንተ እያላችሁ ለምስለኔው ሙክት ለጭቃው ወጠጤ እየሰጠሁ ነው ወይ ካገር መቀመጤ ብለን ስንሸልል ወኔያችን ተነክቶ እውነታቸውን ነው የሚል ሰው ተነስቶ ትንሽ ገላገለን አብዮት ፈንድቶ። የከተማ ልጆች በጣም የተዋቡ አንደበተ መልካም የማይጠገቡ በገንዘብ ተታሎ ህሊናው የተኛ ጉቦ የሚበላ የሚያደላ ዳኛ አይመጣባችሁም ጭራሽ ሁለተኛ። እናንተ አምርታችሁ እናንተ እንድትበሉ እናንተ ሳትፈቅዱ ተስማማን ሳትሉ ከናንተ ጎተራ አይወጣም እህሉ። ረሃብ ድንቁርናን ልናጠፋላችሁ መጻፍና ማንበብ ልናስተምራችሁ መንገድና ድልድይ ልንሰራላችሁ የበለጠ አዝመራ እንዲያመርት እርሻችሁ ለአፈሩ ለእህሉ እንዲስማማ ሆኖ መሬት ማዳበሪያ ይመጣል ተጭኖ። ወንዙ ተገድቦ መስኖ እንዲኖራችሁ እንዳትታመሙ ጤና እንዲኖራችሁ የሕክምና ጣቢያ በየሰፈራችሁ በመንግሥት እርዳታ ልናሰራላችሁ
የእኛን ምቾት ትተን ወደ መንደራችሁ መጣን ለዘመቻ እኛ ልጆቻችሁ ብለው ሲያበስሩን ፈንጥዘን ፈንድቀን እልልልል ብለን ተቀብለን እንደወለድናቸው ልክ እንደ ልጅ አይተን ከቤታችን አድርገን በነፃ እያበላን ባመጡልን እድል ከነሱ ተምረን እጃችን ለፊርማ መጎተት ቀርቶልን እንደ ሰው ወግ ደርሶን ጽፈን እየፈረም መሬት ላራሹ ነው አይዟችሁ ብለውን ቀን ወጣልን ብለን ተደስተን ሳለን ያልተጠባበቅነው ያላሰብነው ጣጣ ኮቲ ኮቲያቸውን ተከትሎ መጣ። ሰው ያስወጣል ብለው የመርፌ ቀዳዳ የጣሉብን ሸክም ያመጡብን ዕዳ በአህያም አይጫን በእግሩም አይነዳ። አልዘልቀውምና ሁሉንም ዘርዝሬ ምሳሌ ልንገርህ በከፊል ቆጥሬ ወደኛ ከመጡ ዓመት ሳይሞላቸው ቅራኔ ተፈጥሮ በመካከላቸው የሰጡነን ተስፋ እርግፍ አድርገው ትተው ጦርነት ከፈቱ ሚና ተለያይተው። ጠብና ጦርነት ግርግር ሲነሳ እርጥቡ ይነዳል በደረቅ አበሳ የተባለው ነገር በእኛ ላይ ደረሳ። እኛ በመካከል ያየነው መከራ እንዲያው ዝም ይሻላል ይቅር አይወራ። የተሰራው ሁሉ መልሶ ፈራርሶ የዘራነው እህል አረም ዳዋ ለብሶ ምድረ በዳ ሆነ አገሩ ጨርሶ። ምን ብዬ ላጫውትህ ብዙ ነው ነገሩ አንዱን ሳይጨርሱ ሌላ እየጀመሩ እርስ በራሳቸው እየተጻረሩ ሁለት ያጣ ጎመን አድርገውን ቀሩ። ያን ሁሉ አጀማመር ያን ሁሉ ይዞታ ያሳሱሽ ያስጎምጁሽ የልጆች ጨዋታ አድርገውት ቀሩ የማታ የማታ። ቀን ስንሰራ ውለን ሌሊት እንዳንተኛ እነዚያን ትታችሁ ተጠጉ ወደኛ ከነዚያ ጋር ዋሉ ሲባል ብንሰማ ነገር ይወለዳል ካሁኑ እንስማማ እያሉ ጧት ማታ ሲዝቱ ብንኖረው ከዚህ ሄድን ሳይሉ ሲሄዱ ጠቅልለው ሌሎች መጡና ደግሞ በተራቸው እንደነዚያኞቹ እነዚያን ተሳድበው ወንድ ሴት ሳይሉ በነፍስ ወከፍ ጠርተው ከጠላታችን ጋር የተባበረ ሰው የሞት ፍርድ በራሱ መፍረዱን ይወቀው ብለው አስፈራርተው በጣም አስጠንቅቀው ሳይውሉ ሳያድሩ ይሄዳሉ ለቀው። እንደ ደንቆሮ ሰው ወይም እንደ ድዳ እነሱ ተጫዋችኛ የኳስ ሜዳ ሁነን በላያችን ቦምብ እየፈነዳ ወይ ሲመሽጉብን ወይ በመንገድ ሲያልፉ ከነከብቶቻችን እየጨፈጨፉ በሆነ ባልሆነው እየተካሰሱ ውስጥ ውስጡን እንደባብ እየተናከሱ ይህን ሁሉ ትግል የምናካሂደው ሌላ ይምሰላችሁ ለእናንተ ብለን ነው እያሉ ሲሰብኩን ሲያሞኙን ሰንብተው የያዙትን ይዘው የበሉትን በልተው ኃይሎጋው እያሉ ጀብድ እንደሰራ ሰው ለቀው ይሄዳሉ የኛን ቦታ ትተው። የጣሊያን ጦርነት የሰጠን ጠባሳ ገና ሳይሽርልን ገና ሳይረሳ በስንት ሰቀቀን በስንት ትካዜ እንዲህ ነው የኖርነው ይህን ሁሉ ጊዜ። ከአባት በወረስነው በእምነት በልምዳችን ደስ ሲለን ስቀን ስንጣላ ታርቀን በክፉ በበጎው ተዛዝነን ተጋግዘን ወልደን አሳድገን አሳምረን ድረን ሽማግሌ ጡረን ሙታናችን ቀብረን ሰራዊት ሳንፈልግ ፖሊስ ሳይጠብቀን ተባብረን እንዳልኖርን ራሳችን ችለን ልክ እንደ ሕፃን ልጅ ነፍስ እንዳላወቀ ሕዝባችን እንደ ከብት እየተጠበቀ በኖርንበት ቦታ ባደግንበት አገር ያለመታወቂያ ወንዝ እንዳንሻገር በበር ባርከበሩ ኬላ እያጠመዱ በዚህ እንዳትመጡ በዚህ እንዳትሄዱ እያሉ ጧት ማታ ሰው እያስፈራሩ ሲቆሉን ሲፈጩን ሲያስቸግሩን ኖሩ። አልበቃናልና ይህ ሁሉ መከራ በወራቱ እርሻ አርሰን በወቅቱ እንዳንዘራ አንድ እንጨት ላይ ቆርጡ አንድ ሳር ላይ መዙ ጉድጓድ ላይ ቆፍሩ አንድ ቀን ላይ አግዙ ከላይ ቁጭ ብለው እኛን እያዘዙ ከኛ የበለጠ እነሱ ለኛ አውቀው ሱሪ ባንገት ይውለቅ ብለው አስጨንቀው ቤት አፍርሱ ብለው መንደር አስለቅቀው እነሱ ከሞቀ ቤታቸው ተቀምጠው ዝናቡ ሲመጣ እያጉረመረመ ከነ ልጆቻችን ሲበርደን ከረመ። ያበዚህ ያበዚያ እየተፋለመ ጦርነቱ እያደር እየተፋፋመ እየባሰ ሲሄድ ሰው እየረገፈ የፈራነው ነገር ደርሶብን አረፈ። እነዚህም እኛም በየሸንተረሩ አንዳንዴ ሲሸሹ አንዳንዴ ሲያባሩ እንሸነፋለን ብለው ስለፈሩ በየበኩላቸው ምልመላ ጀመሩ። አድብተው ወደ መጨረሻ እረኛውን ከዱር ገበሬውን ከርሻ እንዲህ ነው ሳይሉ ፈቃድ ሳይጠይቁ ልጆቻችን ሁሉ እንዳውሬ እያነቁ ጠላት መጣባችሁ ተደራጁ ንቁ ለእናት አገር ጥሪ ላብዮት ታጠቁ
ብለው ወስደውብን አንድ ባንድ አለቁ። ወይ አያሸንፉ ወይ አይሸነፉ ሕዝቡን እርስ በራሱ እያጨፋጨፉ ስንቱን ወላድ መካን አርገው ታረፉ። እንዲህ ብሎ ቀን ቢወጣላቸው ባልከየት ተገኝቶ እንደሚያገባቸው ሴት ልጆቻችን መቼም እንጃላቸው። ወንዶች ልጆቻችን በሙሉ ሲያልቁብን መላቀጡ ጠፍቶን ቀኑ ጨልሞብን ሽማግሌና ሴት ባዶ ቤት ታቅፎ በርጅና እረኝነት እርሻ ተሰልፎ ሞክሮ ሲያቅተው ደጃፉን ቆልፎ ለምኖ ሊበላ የሰው ፍርፋሪ አንካሳው በምርኩዝ ዕውሩ በመሪ እግዚኦ መሐረነ እግዚኦ መሐረነ እያለ በአራቱ ማዕዘን ተበተነ። ሲጓዝ ሲፈራረቅ ሌሊቱና ቀኑ ባፉ እየተደፋ እስላም ክርስቲያኑ አላህ ክብር ብሎ አስቀድሶ ቁሞ በሳምንት 2 ቀን በዓመት 40 ጾሞ ቢለምን ቢጸልይ ሌት ከቀን አልቅሶ ፈጣሪም እምቢ አለ ጆሮ ዳባ ለብሶ። የሃይማኖት አገር የክርስቲያን የእስላም እምነተ ጠንካራ የሚሰግድ የሚጾም እጆቿን ወደ ላይ ወደ አምላክ አንስታ ኧረ በቃሽ በለኝ እያለች ጧት ማታ ፍቅርና ርኅራሄ ችሎታ ሳያንሰው ምን ነው ጨከነባት ፈጣሪም እንደሰው። እሾህ ብቻ ሆኗል እግሬም ብዳስሰው እንዴት መራመጃ መሄጃ ጣልሰው እያለ ሕዝባችን እየተማረረ ለመጣ ለሄደው ደም እየገበረ የጉም ተስፋ ለብሶ እስከ ዛሬ ኖረ። ከቶ መቼ ይሆን ግፍና ሰቆቃ ከኢትዮጵያ ምድር የሚያልፍ የሚያበቃ? ታሪኩ ብዙ ነው ተዘርዝሮ አያልቅም። እንዲያው ዝም ይሻላል እንዲያው ዝም። ግን ላይክ ሳይበድል የተባለው ደርሶ ሲጎርፍ የኖረውን እንባዬን አብሶ ይኸው አገናኘን ካንተ ጋር መልሶ። የኔው ከዚህ ይብቃን ላንተ ልስጥህ ተራ የደረሰብህን እስቲ አንተ ደግሞ አውራ። ከገበያ ሲመለስ አንዳንድ ገበሬ እየለቃቀመ ተባራሪ ወሬ በገጠሩ ብቻ አይደለም ችግሩ በከተማ ብሷል ጠቡ ግርግሩ እያለ ሲያወራ የተጠራጠሩ ከራሴ ጀምሮ ብዙዎች ነበሩ። የሆነውን ሁሉ መቼም ታውቀዋለህ አብሮ አደግ እስቲ አንተም ንገረኝ ዘርዝረህ ብለው ሲጠይቁ ታምራት በዛብህ የደረሰብንን እስካሁን ካልሰማህ በሌኛውን ጉድም በዝርዝር ልንገርህ አሉና ጨዋታ ወሬ ሲጀምሩ አቶ ዓለም ታሪኩ እንዲህ ተናገሩ። ይህ ክፉ ጊዜ ከመጣ ጀምሮ ምስቅልቅል ብሏል የሰው ሁሉ ኑሮ። ሕዝቡ እርስ በራሱ ስለሚፈራራ እንደ ድሮ ቡና እየተጠራራ ከቤተሰቡና ከወዳጁ ጋር የሚዝናና የለም ምስጢር የሚያወራ። በጣም በማሰቡ በጣም በመፍራቱ ክንዱን ተንተርሳ ለምታድረው ሚስቱ ምስጢር ማውራት ትቷል ሁሉም በየቤቱ። ሕዝቧ ሞቱ ፈሶ ወኔው ተኮላሽቶ እንደ በግ አንገቱን አቀርቅሮ ደፍቶ ጎጆውን አፍርሶ ትዳሩን ፈትቶ ዳግም ሰው ላያምን ምሎ ተገዝቶ ሲሰድቡት ተሳድቦ ሲቃጡት መክቶ ለመብት መቆሙን እርግፍ አርጎ ትቶ ሲተክዝ ይኖራል እንዳልሰማ ሰምቶ። ክፉ ካየሁና ከሰማሁ ጀምሬ የልቤን ገልጬ እንደዚህ ደፍሬ እኔም አውርቻ አላውቅ እንዲህ ያለ ወሬ። የእኔና ያንተውም ምስጢር ነው አደራ ለእኔ እንዳወራኸኝ ለሌላው አታውራ። ቅድም አንተ እንዳልከው አጀማመሩማ ምን በገጠር ብቻ በእኛስ በከተማ ስንቱ ወዶት ነበር ያየና የሰማ። እምነት የግል ነው አገር ግን የጋራ መንግሥት የሕዝብ ነው ለሕዝብ የሚሠራ አፍኖት የኖረው ልጓሙ ተፈቶ መብቴ ነው ብሎ ሕዝቡ ልቡን ሞልቶ ፊቱን ዙሮ ሳይ ማንንም ሳይፈራ እንደ ልቡ ይጻፍ እንደ ልቡ ያውራ። አንድ ጠብ ሳይል የወገናችን ደም ትበልጽግ ትለምልም ኢትዮጵያ ትቅደም እያለ ሲዘምር ትንሹ ትልቁ በጣም የበሰሉ ከሁሉ የላቁ የሚበጃቸውን አንጥረው የሚያውቁ ብለው የዓለም ሕዝቦች በእኛ ተደነቁ። ታንክና ወታደር መፈራቱ ቀርቶ ሰምና ወርቅ ሆኖ ከሕዝቡ ተስማምቶ የጭቁን ክንድ ሆኖ መደቡን ለይቶ አቤት ባየህልኝ ያን ጊዜ ያን ለታ የተሰማን ኩራት የተሰማን ደስታ። ታዲያ ምን ይሆናል እንደ አበባ ታይቶ የሚያፈራ መስሎ ስንቱን አስጎምጅቶ ወዲያው ረገፈ ባጭር ተቀጭቶ። አገር ወዳድና አስመስሎ አዳሪ ጥቅም ፈላጊና ደፋርና ፈሪ
ጥቅም ፈላጊና ለአገር ተቆርቋሪ ባንድ ተሰልፎ ደፋርና ፈሪ አበሻው አበላሸው እንጂ ወደ መጨረሻ ተስፋ ያለው ነበር የዓላማው መነሻ። አሳምሮ ሰሪ ጋጋሪ ጠማቂ ቢተርፍ ቢሞላ ባለሙያ አዋቂ ማን ጥሩ ይጠጣል እያለ ነቅናቂ ስም ተወጣጥተው ጓዲት ጓድ እያሉ በየአደባባዩ አብረው እየዋሉ አብረው እየጠጡ አብረው እየበሉ የነበሩት ሰዎች ተጣልተው ቁጭ አሉ። ያለ መገዳደል ያለ ጠብታ ደም ኢትዮጵያ ትገስግስ ኢትዮጵያ ትቅደም የተባለው ቀርቶ ያም ይውደም የሚል ዘይቤ አምጥተው ገጠሙሽ ቅድድም። ነጭ ቀይ እያሉ ለጠብ ስም አውጥተው ዳኛ ሳይቀመጥ በጥይት ተሟግተው የተሰራው ሁሉ እየፈራረሰ ያበዚያ እየተታኮሰ እንደ ሐምሌ ዝናብ ደም እየፈሰሰ እውነት ነው ቅዠት ነው ከመባል ደረሰ። ደም የነካጃቸውን በደም ካልታጠቡ ይነጻል ይጠራል ብለው አያስቡ። ምን ብዬ ልንገርህ ከዚያ በኋላማ ምን የተረፋለ ማን አለ ያልደማ። ድሮ በክፉ ቀን በክፉ ዘመን እናት ልጇን በላች መባሉን ሰምተን ሲገርመን ሲደንቀን ማመን አቅቶን በእኛ ጊዜ ደግሞ ሌላ ታሪክ መጣ ልጅ የተነሳበት ወላጁን ሊቀጣ። ለሚመጣው ትውልድ ቀን እንዲወጣለት መከበሩ ይቅር ሽማግሌ ባልቴት ባህሉ ሥርዓቱ ከስሩ ተነቅሎ እንዳይመጣ ሆኖ ይጣል ተጠቅልሎ። በባህል ተጽዕኖ በልማድ ተውጦ ዘመዱን የሚወድ ከሌላው አብልጦ መቀጣጫ ይሁን ታስሮ ተቀጥቅጦ የሚል አዲስ ፈሊጥ ባህር ማዶ አንስቶ በተማሩ ሰዎች ተቆናጦ ገብቶ እኛም ያየነው ጉድ ያየነው መከራ እንዲያው ዝም ይሻላል ይቅር አይወራ። መፋፋም አለበት የተራማጅ ትግሉ አብዮት ልጆቹን ይበላል እያሉ ሚና ተለያይተው ሲሞቱ ሲገድሉ ስንት ጉድ መሰለህ ከዚህ ሲያፈሉ። ሕግ እነሱ አውጥተው እነሱ ሊገዙ ዲሞክራሲ እያሉ ለስሙ እያፌዙ ባሉት ካልተስማማ ሰው እያወገዙ እንደ ተመቻቸው ዱላ እየመዘዙ እኛም እንደናንተ ብዙ ጉድ አይተናል እንዲያው ዝም ይሻላል። እንካ ስላንትያ በየቀኑ አጉርፎ ግራጁን አውጥቶ ሜዳ ተሰልፎ የሰው ታሪክ ወዶ የሱን ተጸይፎ በስም እየጠራ ለክፎ ተለካክፎ በአብዮቱ ማበል ተጠልፎ እንዳልነበር ሆኗል ስንቱ ሕይወቱ አልፎ። ተቃዋሚው ቡድን እንዲፈራ ተብሎ ሌሊት ሰው ሲተኛ ተመርጦ ተገድሎ በያውራ መንገዱ ሬሳው ተጥሎ አገር ጉድ እያለ ተዘርግቶ ውሎ ከዚህ ነው ሳይባል ካልታወቀ ቦታ መኪና ጠራርጎ ይቀብረዋል ማታ። የሟች ወገን እንኳን እያየ እንዳላየ ስሜቱን ደብቆ እንባውን አምቆ እየተሰቃየ የእህት የወንድሙን የልጁን ሬሳ እኔ ደፋ ልበል ብሎ እንዳያነሳ ሰው ቢጠቁምብኝ ጠላት ቢያየኝሳ እያለ በመፍራት አፉን እየያዘ ስንቱ ሰው መሰለህ አልፎ የተጓዘ። ቀኑ አስተዛዛቢ ባይሆን የሚያሰጋ እንኳንስ የወገን እንኳንስ የሥጋ መችት ታለፍ ነበር ሬሳና ደጋ። አንተ እንደምታውቀው እኔም እንደማውቀው ድንገት ካጋጠመው እግር ካደረሰው ሬሳ ጠቅጥቆ አልፎ የሚሄድ ሰው አልነበረም ድሮ ህሊናው ሳይወቅሰው። የእኛ ልጆችማ የሰለጠኑቱ ይሉኝታን የሸጡት ነውርን የናቁቱ ጸረ አብዮተኛ ነው የሞተ እያሉ ዘመድ እንዳያለቅስ እየከለከሉ የኪነት ሙዚቃ ሲያዘፍኑ አሉ። ስለተሳሰረ ከድሮ ከጥንቱ ሰፍሳፋ መሆኑን የወላጅ አንጀቱ እንደማያውቅ ሰው እስቲ በእውነቱ ጸረ አብዮተኛው ልጅሽ ሙቷልና ሬሳውን አይተሽ እልል በይ ውጭና እያሉ እንደዋዛ አርድተው ሲሄዱ ቅር የማይላቸው በእናት ሲቀልዱ የሰው ወርቅ የሚያደምቅ እየመሰላቸው ባህር ማዶ ዘምቶ አይንና ጆሮአቸው የእኛን ባህልና እምነት ንቀው ትተው የውጭ አገር እምነት ጎትተው አምጥተው በአውሮፓ ፈላስፎች ምለው ተገዝተው በመደብ በሚናል ሰይመው ለያይተው ከወገኑ ጋር ህዝቡን አማትተው ኃይል ወጋው ይላሉ በጣም ተደስተው። የሚያስገርም ነገር ቢኖር ከዚህ ሁሉ ኢትዮጵያ ሰው ጠፍቶ ባገሩ በሙሉ አዋቂ ተራማጅ አንድ የለም እያሉ ታሪክ ባህላችን እያብጠለጠሉ ዘመድ ላይሆን ከባድየ እየተማማሉ የውጭ አገር ሐውልት አምጥተው ተከሉ። ይህን ሁሉ እያየን ጧት ማታ እየሰማን የመጣ ይምጣ እንጂ ዝም አንልም ብለን እንደ ባህላችን ወላጅ አክብራችሁ ሰኔ ነገ ለኔ ይደርሳል ብላችሁ
በሰላም ቅበሩን እንደ ልጅ ጡራችሁ። ከአባት የወረስነው ታሪኩ ባህሉ አሮጌ ነው ተብሎ አይጣልም ሁሉ። እንደ አባቶቻችን እንደ አባቶቻችሁ ባላህ በስላሴ ብንለምናችሁ ሃይማኖት አናውቅም አናምንም አላችሁ። እንድትመከሩ እንድትለመኑ ሰው ይወቅላችሁ ምን እንደምታምኑ። ለመቁረጥ ለመፍለጥ እንዲመች ብላችሁ የቅዱስ ማርቆስን ወንጌል አጣማችሁ አዲስ ለማስመሰል ስሙን ማርክስ ብላችሁ። ያለው ለሌለው ሰው ግማሹን ካልሰጠ ይሙት በአደባባይ እየተቆረጠ ብሏል እያላችሁ የምትናገሩ ምነው አጣርታችሁ ወሬ ብታወሩ። እኛ እንደምናውቀው ማርቆስ በወንጌሉ ተባብራችሁ ስሩ ተካፍላችሁ ብሉ፣ ስልጣን ሲሰጣችሁ ፍርድ አታጓድሉ፣ ድሃ ነው ብላችሁ ሰው አትበድሉ፣ የተፈጠረውን በእግዚአብሔር በአምሳሉ ይቆረጥ ይፈለጥ ሰው ይሙት አትበሉ፣ ስትቀያየሙ ይቅር ተባባሉ፣ ይሄ ነው እርግጡ እውነተኛ ቃሉ ብለን ብንናገር ከጥፋት ተቆጥሮ እንደ ወንጀለኛ እጅ እግራችን ታስሮ ጊዜው የወጣት ነው ለውጡም የወጣቱ ወግ አጥባቂ ሁሉ አትልፉ በከንቱ። ቀን ያለፈባችሁ ለውጡን የማትወዱ ከአብዮቱ ጋር የማትራመዱ እያሉ ሰደቡን ሲመጡ ሲሄዱ። ከኛ የበለጠ ለወገን ሊሰሩ በተሻለ መንገድ አገር ሊያስተዳድሩ ከዚያም ቀስመው በፍትህ ሊመሩ እሰይ ልጆቻችን አወቁ ተማሩ እያልን ስንኮራ በጣም ስንጓደድ ደርሶብን አረፈ እንደዚህ ያለ ጉድ። አልተዘጋም እንጂ ይኸው እንዳየኸው ካለ አይቆጠርም የኔም ቤት ባዶ ነው። ወጊ ድረሰኝ ብዬ እንደሰው ወልጄ በሥራ በባሉ ወጥቼ ወርጄ ላቤን አንጠፍጥፌ ያሳደግሁት ልጄ የሰራኝን ሥራ አታምንም ወዳጄ። ያ የበኩር ልጄ ትልቁ ማን ደፍሮ ስንት አገር ያወቀው የጎበኘው ዙሮ ስንት ዲግሪ ይዞ ስንት ዓመት ተምሮ በትምህርቱ ኮርቶ በሥራው ተከብሮ ከምትስማማው ጋር በማይረግ ተድሮ ሲኖር እንዴት ያለ ኑሮ ይጦረናል ስንል በጣም አሳምሮ አዲስ ፍልስፍና እንዳይሆን ጀምሮ ቤተሰቡን ክዶ ከባድ ጋር ተባብሮ ሹመት ተሾመብን እኛን አሳስሮ። በእናቱ በአባቱ አገር የማይለውጥ ለሰፊው ሕዝብ እድገት ሕይወቱን የሚሰጥ በባህል ተጽዕኖ አእምሮው ያልተኛ የነቃ ተራማጅ ጥሩ አብዮተኛ ሚናውን የለየ የማያወላውል ከእናትና ከአባት አገር ይቅደም የሚል ብለው ሲያወድሱት እየተንጠራራ በአብዮተኛነቱ በጣም እየኮራ የገዛ ልጃችን የሰራንን ሥራ ምን ብዬ ልንገርህ እንዴት ብዬ ላውራ? የቤተሰብ ምስጢር ስናወራ ሰምቶ በማናውቀው ቋንቋ ጓደኞቹን ጠርቶ ተራማጅ ነኝ ብሎ መፈክር ፈክሮ እህት ወንድሞቹን ጠቁሞ አሳስሮ ገፋፊ ነው ብሎ ገፋፊ ከበርቴ ብሎኔንም ከሶ የለፋሁበትን ሀብቴን አስወርሶ ጡት የጠባበትን ምላሱን አሹሎ እናት አብዮቱን አትደግፍም ብሎ ቀበሌ ያሳደራት ብሎ ተገዝቶ ብሎ ሀብታሙን አድሃሪ ድሃውን ደንቆሮ እያለ ሲሳደብ ሲደነፋ ኑሮ ከዋለበት ውሎ ካደረበት አድሮ የዋለበት ሁሉ ሲውልበት ዙሮ በከባድ ምርመራ 5 ዓመት ታስሮ መሞቱን ስንሰማ ሬሳ ለምነን ለሞተበት ጥይት አፈላማ ከፍለን ፍታት ላናስፈታ ላናለቅስ ውል ገብተን እንደ ውሽማ ሞት ውስጡን አልቅሰን ጎረቤት ሳይሰማ በጨለማ ቀብረን ይኸው ያለ ጧሪ ያለ ከዋኝ ቀረን። ከሞተ በኋላ ጓደኞቹ መጥተው ከእንቅልፍ የቀስቅሰው ሌሊት በራ አንኳኩተው ነጋዴ ነኝ እያልክ ያካበትከው ሁሉ የት እንደደረሰ ገንዘቡና እህሉ ነገር ሳይወለድ ተናዘዝ እያሉ እጅና እግሬን አስረው ራሴን ዘቅዝቀው ጥፍሬን ከነስሩ በጉጠት ፈልቅቀው በጉማሬ አለንጋ 40 ተገርፌ አቅሌን እስከምስት ለፍልፌ ባልሰራሁት ወንጀል ተዋርጃ ፍሬ ታች አምና ተፈታሁ ብዙ ዓመት ታስሬ። የልጄ ጓደኞች አፈጮሌዎቹ ከሞት የተረፉት እድለኛዎቹ ሁሉን ሲሳደቡ ሁሉንም ሲተቹ ተምረናል ብለው ጧት ማታ ደንፍተው ስልጣን ይገባናል ብለው ተከራክረው ነገሩ እንደማይሆን ሲያዩት ውለው አድረው ጠረፍ የሚያሳልፍ ወንዝ የሚያሻግር ሰው በስንት ፍለጋ ስንት ገንዘብ ከፍለው ውጭ አገራቸውን ሄዱ ጥርግ ብለው። ከተማና ገጠር ቱልቱላ እየነፉ በየአደባባዩ እየለፈለፉ ሰው የለፋበትን ሀብት እየዘረፉ አንዱን ሲያስገድሉ አንዱን ሲያስገርፉ ሲያተራምሱ ኑረው አንድ ቀን ሳያርፉ ልክ እንደ መስቀል ወፍ ብቅ ብለው ጠፉ።
ያለንን አስጥለው ሌላ ሳያመጡ እንደነጋበት ጅብ ጣጥለውን ወጡ። የደከምንበትን አፍርሰው በጦር በዘመቻ ገንዘቡን ጨርሰው መዝመት ብቻ አይደለም የወታደር ሥራው ብለው ፍልስፍና ተንኮል አስተምረው ስደተኛ አረጉን በገዛ አገራችን ሰድበው ለሰዳቢ ሰጡን ልጆቻችን። ባላንጣዎቻችን ይህን እየሰሙ ተባራሪ ወሬ እየለቃቀሙ ስማችን ለማጥፋት የሚሽቀዳደሙ የውጭ አገር ሰዎች እኛን የሚጠሉ ኢትዮጵያ እኮ ሬሳ ይሸጣል እያሉ ከታሪክ ምርታችን ጉድፍ ይለቅማሉ። ውጭ አገር የሄዱት ሁሉንም ጣጥለው ለውጥ ሳይመጣ አይቀርም የሚል ወሬ ሰምተው ከሞቀ ቤታቸው ፎቴ ላይ ተቀምጠው የቤት አመል ገበያ ይወጣል እንዲሉ አሁንም ውጭ አገር ስልጣን ለኛ እያሉ ያው እንደታች አምናው ይፎካከራሉ። ድሃውን መናጢ ጥቁሩን ባሪያ እያሉ እንዳይተባበር እየነጣጠሉ ከድሃ ቀምተው እነሱ እየበሉ በጣም ጥቂት ሰዎች እፍኝ የማይሞሉ ስልጣን ተገናርገው ያጠፉትን ሁሉ የነሱን ዕዳ እናንተ ክፈሉ ማለት አይገባም ስተት ነው ካላሉ አሁንም ቢመጡ ጉድ ነው የሚያፈሉ። በአህያ በበቅሎ በፈረስ በበሬ አፈር እየገፋ የኖረ ገበሬ እንዳንተ ያለውን ድሃ እየጨመሩ የጨቋኝ ወገን ነው ብለው ሲናገሩ በእውነት ልንገርህ ልሙትልህ እኔ ሰምቻቸዋለሁ አይቻለሁ ባይኔ። ከጨረቃ ዳቦ የሚያወርዱ መስለው ድንጋይን የሚበላ እንጀራ ነው ብለው ገና ክፉ በጎ ያለየውን ሁሉ ወይ እያስገደዱ ወይ እያባበሉ ሴቱንም ወንዱንም ወጣቱን በሙሉ አስታጥቀው ወደፊት እያሉ ፍለጡ ቁረጡ እሰሩ ግደሉ ብለው እያዘዙ የተሰራው ሥራ እንዲያው ዝም ይሻላል ይቅር አይወራ። በውድም በግድም ልጆች ተጎትተው በየሰፈራቸው ተመልምለው ገብተው ምስጢሩን ሳያውቁ እንዲሁ በወሬ ስንቱን ያላበሳው እያደኑ እንዳውሬ ሰው አየን አላየን ብለው ሳያስቡ ከሰው ቤት ከቢሮ ዘለው እየገቡ እንደመጣላቸው እየተሳደቡ ሽማግሌ ባልቴት አዋቂ ሳይመርጡ ያገኙትን ሁሉ እየገላመጡ ሰው ሲጠይቃቸው መልስ ስለሚያጡ አፈሙዝ አዙረው ተሎ እየተቆጡ የፈጸሙት ወንጀል የተሰራው ሥራ እንዲያው ዝም ይሻላል ይቅር አይወራ። ስሜቱ ተጎድቶ መብቱ ተደፍሮ ሁሉም በየቤቱ ሆዱ እንደ ቋንጣሮ ሲተክዝ ይኖራል አዝኖ ተኮማትሮ። መቼም ተወርቶ አያልቅ ከረጅም ባጭሩ በእኛም የደረሰው እንዲህ ነው ነገሩ። ለሀገር አንድነት ለነጻነት አርማ ለአረንጓዴ ቢጫ ቀይ ሰንደቅ ዓላማ አርበኛ እንዳልሞተ ጎበዝ እንዳልደማ የትም ያልታየ ጉድ የትም ያልተሰማ ሕዝብ የሚከፋፍል መጣ ዘንድሮማ። በጋብቻ ገመድ በታሪክ ተሳስሮ በሃይማኖት ገመድ በባህል ተሳስሮ እስከ ዛሬ ድረስ የኖረውን አብሮ በቋንቋ በጎሳ እየከፋፈለ ወይ እያስፈራራ ወይ እያታለለ ያለ ውድ በግድ ቦታ እያካለለ ኧረ ተው አይበጅም ቢሉት የማይሰማ ጭራሽ የባሰ ጉድ መጣ ዘንድሮማ። ክልል አንፈልግም አጥር ገረገራ አብረን እንኖራለን ከሕዝባችን ጋራ አብረን እንሰራለን ከሕዝባችን ጋራ አብረን እንሞታለን ከሕዝባችን ጋራ። ስንቱ ይነገራል የዘንድሮማ ቀን ይወጣል ስንል መልሶ ጨለማ። ሕዝብ የሚከፋፍል ወገን የሚያዳማ ያለ ጥንቃቄ አሳ የሚበላ አይድንም አጥንቱ ከወጋው በኋላ። የእኛም ልጆቻችን አሳን ከናጥንቱ እንውጣለን ብለው ይለፋሉ ከንቱ። በማስተዋል እንጂ በብልሃት በዘዴ ሁልጊዜ በጉልበት ሕዝብ ይገዛል እንዴ? ካላስተዳደረ በሕግ አሳምኖ ማን አለብኝ ብሎ ጠግቦ ተጀንኖ ሰው እያስፈራራ ጠበንጃ ደግኖ አይኖርም ሁልጊዜ ሰው ጉልበታም ሆኖ። በሰይፍ የሚገድሉ በሰይፍ ይሞታሉ ይላል መጽሐፉ ለሚሰማ ሁሉ። ስልጣንን ካልያዙት በጣም ተጠንቅቆ ሌላውን በተራው ረግጦ ጠቅጥቆ ጉልበታም ይነሳል ጊዜውን ጠብቆ። ዳሩ ምን ይሆናል ዳሩ ምን ያደርጋል ጉልቻ ቢቀየር ሰው ካልተቀበለው ካልደገፈው በቀር ታሪክና ፍትህ ካልቀመመው በቀር የፖለቲካ ወጥ አይጣፍጥ አያምር። ሕግ የበላይ ሆኖ ካልጠበቀው በቀር መራራ እንደ ጌሾ በጣም የሚያሰክር ስልጣን ባለጌ ነው አይን ያወጣ ደፋር።
ባለስልጣኖችን መሾምና መሻር የሰፊው ሕዝብ መብት ካልሆነ በስተቀር በመጣ በሄደው እየተረገጠ መንግስት በሕዝብ ላይ ዓይን እያፈጠጠ ፈላጭ ቁራጭ ሆኖ ሲገዛ መኖሩ ያለምንም ፍትህ ሰው መግደል ማሰሩ የማይቀር ነገር ነው። አትጠራጠሩ። ለኢትዮጵያ አንድነት ለወገኖቻችሁ ኡጋዴን፣ አድዋ፣ ማይጨው የሞታችሁ ቤተሰብ አልቅሶ በወግ ሳይቀብራችሁ የአሞራና የጅብ እራት የሆናችሁ የኢትዮጵያ ጀግኖች አርበኞች ሁላችሁ የዘንድሮውን ጉድ እንኳን አላያችሁ። ሰው ተሰባሪ ነው ቁሞ አይኖርምና ጓዴ ልጠይቅህ ስማኝ እንደገና። ወይ አንተ ወይ እኔ ወይም ሁለታችን ሕይወታችን ስታልፍ ስትወጣ ነፍሳችን ከሞት ወዲያ ማዶ ያለ ወገናችን እንዴት ናት አገሯ እንዴት ነው ሕዝባችን ብሎ ሲጠይቀን ምን ይሆን መልሳችን? ያምና የታች አምና የድሮ ጀግኖቿ ለድንበር ለክብሯ የሞቱት ልጆቿ ያየነውን ሁሉ ብናወራላቸው መቼም የሞት ሞት ነው የሚሆንባቸው። ጎተራ አይችለውም እንደ ደጋ ስንዴ አያልቅም ተወርቶ ባክህ ይብቃን ጓዴ እያሉ አወሩና አቶ ዓለም ታሪኩ በቃኝ ብለው ሌላ ቃል ሳይተኩ ሁለት አይናቸውን በጨርቅ እያበሱ በረጅም ባጭሩ እየተነፈሱ እንባ ተናንቋቸው ተውት ሳይጨርሱ ታምራት በዛብህ ቀበል አረጉና መደምደሚያ ነገር ልናገር አሉና ጣራ ግድግዳውን በዓይናቸው ቃኝተው 2-3 ጊዜ ጺማቸውን ጎተው ላይመለስ ነገር ከእንግዲህ በከንቱ ቤት እንደሰራው ሰው ካለፈ ክረምቱ ለምን ይሄን ሰሩ ለምን ተሳሳቱ ማለታቸውና ማዘን መጸጸቱ በነጋ በጠባ አይጉድ ማለቱ አጉል ጊዜ ማጥፋት ይሆናል በእውነቱ። እንኳን የወጣት ልብ የወጣት አእምሮ ምን ይመጣል ብሎ የማያየው ዙሮ እውነት በመሰለው ለመስራት ሞክሮ ወይ ጥፋት አጥፍቶ ወይም ማሳምሮ ተመስግኖ መኖር ተጠልቶ ተከብሮ በሰው ልጆች ታሪክ በሰዎች ተፈጥሮ የተለመደ ነው ከድሮ ጀምሮ። አንዱ ትውልድ አልፎ ሌላው መተካቱ የቆየ ነውና ከድሮ ከጥንቱ ወጣት ልጆቻችን አደብ እንዲገዙ ሁልጊዜ ጠበንጃ እንዳይማዘዙ የህሊና ዳኛ መልሶ ወቅሷቸው ይቅር በሉን ብለው ይቅር ብለናቸው አምላክ ለወደፊት ልብ እንዲሰጣቸው አገርና ወገን እንዲኮራባቸው የልጆቻችን ልብ ወደኛ መልሶ ቁስላችን ጠግኖ እንባችን አብሶ ጠብና ጦርነት ተነቃቅሎ ፈርሶ በቦታው እንዲቆም የፍቅር ምሰሶ ሕዝባችን አንድ ቀን ኑሮው ተሻሽሎ መብቱ ታውቆለት ፍትህ ተስተካክሎ እንዲህ ነው ከማለት እንዲህ ነበር ብሎ በቋንቋ በቀለም በዘር ሳይካሰስ በወላጁ ጥፋት ልጁ ሳይወቀስ አንዱ ካንዱ ሳይበልጥ አንዱ ካንዱ ሳያንስ አንዱ አንዱን ሳይገድለው ደም ሳይመላለስ የተበታተነው ሁሉም ተከውኖ ተረዳድቶ እንዲኖር እርስ በርሱ ተማምኖ በቅን መንፈስና በንጹህ ህሊና ሽማግሌ ስራው መጸለይ ነውና አምላክ የነገውን ያርግልን የቀና አሜን አሜን ብለው አቅርበው ምስጋና የድሮ ጨዋታ ጀመሩ እንደገና።